አላውቅም ይለኛል እና ይውደዳ የሱ ሞደድ አለ ሞደድ በኔ ህይወትስ ለውጥ ያመጣል በፍጹም አይመጣም ሄፉዬ ልጄ ምን ነው የተፈጠረ ችግር አለ እንዴ ምንም አልተፈጠረም ተይ እንጂ ሄፉዬ እኔ አንቺን ጠንቅቄ ነው ማቀሽ ቁርስ የበላሽው ከአንድ ሰዓት በፊት ነው ግን አሁንም በንዴት እየበላሽ ነው ያለሽው ግን ማን ያናደደሽ ገኒ በቃ ደህና ነኝ አልተናደድኩም አልኩሽ አይደል እኔ ደግሞ በጣም ተናደሻል እያልኩሽ ነው ልክ እንደለመድሽው ንዴትሽን በመግብ ለመወጣት እየሞከርሽ ነው በጣም ተናድጃለሁ ከምታስቢው በላይ የኔ ልጅ ማን አባቱ ነው አንቺን የሚያበሳጭብኝ እሱም ሰው ሆኖ እኔ በህይወቴ ማንንም ወድጄ አላውቅም ይለኛል ማን ነው እሱ ይፍዬ ናታን ዛሬ እሱ ጋር ሄጄ ነበር ከዛ ድጋሚ የቤዛን ልብ እንዳይሰብረው ነገርኩት እሱ ግን ስለሷ ልብ መሰበር አለመሰበር ምንም ጣጣ የለውም ይፍዬ ምናልባት ድንጋጤ ላይ ወይም ደግሞ ንዴት ላይ ስለሆነ ይሆናል እኮ እንደዛ ያለው አይ አይኑ ላይ ያየው ስሜት ግን በፍጹም ደስ አይልም በዛ ላይ ቤዛን የሚያፈቅራት አይመስለኝም ግን ይሄ ቤዛን እንዳይጎዳት በጣም ፈርቻለሁ እኔ ምልሽ ይፍዬ ያ የማታውቂው አፍቃሪሽ እንዴት ነው አላውቅም አሁን ስለሱ የማስብበት ጊዜ የለኝም ከዚህ በኋላ ፍቅርም አፍቃሪም ብሎ ነገር የለም የምናውቀው ይመስለን ናታን እንደዚህ ያደረገ የማናውቀው ወንድ ምን እንደሚያደርግ በምን እናውቃለን አይ ይፍዬ እንደዚህማ በፍጹም ማሰብ የለብሽም በቃ ብቻ ይሁን እንፈልጋለሁ እንደዛ ከሆነማ አምጪ ምግብ ልጨምርልሽ አዎ በደንብ ጨምሪልኝ እርቦኛል በይሽ እንግዲህ በተናደድሽ ቁጥር በልተሽ ያው እንደኔ ድብልቅልቅሽ ወጥቶ ይቀመጣል DMC Real Estate ለመኖሪያ ምቹ በሆነው በለቡ መብራት ኃይል 65300 ካሬ ሜትር ላይ ያረፈ ዘመናዊ የመኖሪያ አፓርትመንት እና የንግድ ሱቆችን ለሽያጭ አቅርቧል። በዘመናዊ የአልሙኒየም ፎርምወርክ የሚገነቡት ቤቶቻችን ተመራጮች ናቸው። የመዋኛ ገንዳ፣ ጂምናዚየም፣ የልጆች መጫወቻ ስፍራ፣ ማራኪ እይታ ያለው ሰፊ ቴራስ፣ በቂ የመኪና ማቆሚያ፣ ሰፋፊ ሊፍቶች፣ ኤሌክትሪክ ቻርጅ ማድረጊያ ስቴሽን፣ ዘመናዊ የገበያ ማዕከልና ሌሎች መሰረታዊ ፍላጎቶችን የሚያሟላ ይህን ቀረሽ የማይባልለት ጥንቅቅ ተደርጎ እየተገነባ ያለ ዘመናዊ የመኖሪያ መንደር ባለ 1 ባለ 2 ባለ 3 እንዲሁም ባለ 4 በመቾት አማራጭ ይምረጡ። በ10% ቅድመ ክፍያ ብቻ መመዝገብ ይችላሉ። ዶላር ጨመረ ቀነሰ አያሳስቦ፣ በኢትዮጵያ ብር እንሸጣለን። 50% የባንክ ብድር አመቻችተናል። አይጨነቁ። ዘመናዊ የሞል ስታንዳርድ የሆኑ የንግድ ሱቆችን ከ28 ካሬ ጀምሮ በመቾት አማራጭ ይዘን ቀርበናል። ይፍጠኑ። DMC Real Estate ቤት አንድ ትልቅ ቅር ማቀድ አለብን። እንደነገርሽኝ ከሆነ ኤፍራታ ወንድሜን በፍጹም አትፈልገው። እንደውም ራሷ ናት አይደል ቤቱን ለቆ እንዲወጣ የነገረችው? አዎ ልክ ነሽ። ቆይ ግን ምን እያሰብሽ ነው? ኤፍራታን ከወንድሜ ልብ ውስጥ እንዴት አድርጌ መንጥቄ እንደማስወጣት። አሁን የመጣልሽ ሐሳብ አለ? ግን መኝኝ የሆነ ነገር ማግኘት አይቀርም። ስሚኝ ቤት፣ አንቺና ወንድሜ አብራችሁ መሆን አለባችሁ። ለወንድም የምትገቢው ትክክለኛ ሴት አንቺና አንቺ ብቻ ነሽ። ይግቡ። ሁለት ምርጥ ጓደኛሞች አንድ ላይ ሆኖ ምን እያቀዱ ነው? አንቺ እያሰብሻለሁ። እኔ ደግሞ ምንድን ነው የማስበው? ወንድሜና ቤዛን እንዴት አድርገን አንድ እንደምናደርጋቸው። አይ እኔ እንግዲህ ከሷ ምንም የምደብቀው ነገር የለም። እንደዛ ከሆነ በጣም ጥሩ። መጀመሪያ ውዱ አባትሽን ማነሳሳት አለብን። ማለት የኛ ቅር ከሱ ጋር ምን ያገናኘዋል? ወይ ቤት ሉሊት ይሄን ይገብቶኛል። ግን እንዴት አድርገን እሱን የምናነሳሳው? ቆይ ምንድን ነው የገባሽ እስቲ ንገሪ። ይኸውላችሁ ስሚ ቤዝዬ፣ አባትሽ እኮ ለአንቺ ሲል አለምን ሁሉ ይገለባብጥልሻል። አዎ አውቃለሁ። ያ ማለት አንቺ ከፈለግሽ አባትሽ ናታን እንኳን አልፈልግም ቢል ጆሮውን ይዞ ያመጣዋል።
ግን ያልገባይ ነገር ቢኖር እንዴት አድርገን ነው ያንቺን አባት ማሳመን የምንችለው የሚለውና እንዴ ያባቴ እንደካማ ጎን ነው እንደምንጣቀመ እንደዛ መቼም አይሆንም ደሞ አባቴ ይሄን ነገር ቢያቅ መቼም ይቅር አይለኝም ሉሊት የናታን እንደካማ ጎን ነበርኩ እንጣቀማለን ያልሽ አዎ የሱ እንደካማ ጎን አውቀዋለሁ ምን እንደው እንደም ይደካማ ጎን ብቻ እሱን የሚጎዳው ነገር እንዳይሆን አአ የሆነ ሰው ለወንድሙ እየተቆረቆረ ነው ለምንድን የማልቆረቆረው? ምንም ቢሆን እኮ ብቻኛና የማይወደው ወንድሜ ነው። እሱን የማይጠቅመውና የሚጎዳው ነገር ከሆነ ምንም ነገር ቢሆን እንዲሁን አልፈቅድም። ውዴ በመጀመሪያ ተረጋጊና ከዛም በኋላ ምን ማድረግ እንዳለብን እንወስናለን። ግን ጽሙች ወንድምሽን በጣም የምትወጁና የምታስቢለት ነው የምትመስዩ። ግን ካንቺ በላይ የሚናደድበትና የሚያንቋሽሸው ሰው የለም። እና እኔ የፈለኩትን ብልና ብናገረውስ? እህቱ እኮ ነኝ። ሌላ ሰው ግን ማንም ሆነ ማንም ወንድሜን እንዲናገረውም ሆነ እንዲያስከፋው አልፈልግም። ወይ ሰዎች ከዚህ ድረስ እንውጣና ምን ማድረግ እንዳለብኝ አባዬ እንዴት ማሳመን እንዳለብኝ ንገሩኝ። ቤዜ አሁን ራስሽን በጣም እንደተቆጣና ልቡ እንደተሰበረ ሰው አስመስይ። ናታንን ባለማያትሽና ሊያናግርሽ ፍቃደኛ ባለመሆኑ ምክንያት ራስሽን ጥለሻል። ቁርስ ልበላኩ እርጄ ነበር። እሺ አባዬ ስላላየኝ አመነኝ እንበል። ግን ሌሎቹ ሰዎችስ እንዴት ነው የሚያምኑኝ? እሱ እንኳን በጣም ቀላል ነው የሚሆንልን። እንዴት ነው እሱ ቀላል የሚሆነው? እዩልሽ እኔ መጣሁና ስለናታን ሁኔታ ነገርኩሽ። ከዛንቺ ብዙ አለቀሽ፣ ተስፋ ቆረጥሽ፣ ተጎዳሽ። ጽዮንዬ በጣም ምርጥ ሐሳብ ነው። ናይስ። እዩልሽ ቢዚ ምን ታደርጊያለሽ መሰለሽ? ያንቺ ትወና በጣም ትልቅ ቦታ አለው። እዩልሽ አባትሽ እየመጣ ነው። አንቺ ድራማሽን ትቀጥያለሽ። ለታችሁን ድራማችሁን ቀጥሉ። እኔ ደግሞ እሱን ይዤ ይዝላችኋለሁ። በቃ አሁን አንዳንድ ሜካፖችን ልስራሽና ተኝ። ቆይ ግን ጽያው ምንድነው የምናደርገው? አባዬ ቢያውቅብንስ? ለሷ ታስቢ። ደሞ እኮ ሉሊት ልክ ናት። አባትሽ አንቺ ተጎድተሽ ካየ ናታንን ቀጥታ ሄዶ ይቅርታ እንዲጠይቅሽ ያደርጋል። ደሞ እርግጠኛ ነኝ ሁለቱም ዝምድናቸውን ማጠናከር ስለሚፈልጉ አባዬና አባትሽ እናንተ ብትጋቡ በጣም ነው ደስ የሚላቸው። ታውቂያለሽ አሁን ላይ ሁለቱን አለያይቶ በመሃላቸው ጦርነት መንጠር የሚፈልጉ በጣም ብዙ ሰዎች አሉ። ማለቴ አባቴ መኪና አደጋ ሳይደርስበት በፊት ከአባትሽ ጋር እንደዛ ያሉ ሲያወሩ ሰምቻለሁ። ማለት እኔና ናታን ብንጋባ ጥሩ እንደሚሆን ነው? በግልጽ እንደዛ ባይሉ በመሃላቸው በደንብ ሊያስተሳስራቸው የሚችል ከበድ ያለ ነገር መሆን አለበት። ከሽርክናም በተጨማሪ ቤተሰብ መሆን አለብን ሲሉ ሰምቻቸዋለሁ። ግን በዚህ መንገድ ያሰቡት አይመስለኝም። ስለዚህ እኛ ሁን ይህን ነገር እንዲያስቡት እናደርጋቸዋለን። ከዛ በእነሱ ግፊት ናታንን በእጅሽ ካስገባሹ በኋላ ያቺ ኤፍራታ የምትባልን ሴት ከነመፈጠሯ እንዲረሳት ታደርጊዋለሽ። አዎ እሱም ማድረግ እችላለሁ። ብቻ ናታን አንድ ጊዜ ብቻ እጄ ውስጥ ይግባ። እኔ በራሴ መወሰን የማልችልና ፈሪና ደካማ እንዳሉ እንኳን ሳይሻለሁ በንግግርሽ እንድትጸጸች ነው ማረግሽ። ኦ ሉሊት እንዴት ነሽ? ወደ ድርጅቱ አልሽም እንዴ? ያው ጧት ከቤት ለመውጣት አስብኩና የቤዚን ሁኔታ ሳይደግም አላስችልሻለኝ። ያው አሁን ከባድ ሁኔታ ላይ ነች። ከጎኗ ደግሞ ማንም ሰው የላትም። እናቷ ደግሞ እዚህ ያለ መኖሯ በጣም ከባድ ነው። እንደ እናቷ ባልሆንም ከጎኗ አልሆን ብዬ ነው። ልጄ ልቧ ተሰብሯል አይደል? አዎ ጠንካራ እንደሆነች ለማስመሰል እየሞከረች ነው እንጂ በጣም ትጎርታለች። ና እስኪ ተቀምጠን እናውራ። አይ ቆይ አንዴ አይቻት ልምጣና እናውራለን። አይ አሁን እሷ ጋር ነበርኩ። ጥሩ ሁኔታ ላይ አይደለችም። እስኪ ቁጭ ብለን ብናወራ ይሻላል። ጽዮን ማብራት ስለሆነች ችግር የለውም። ግን እኮ የጽዮን መኖር ጥሩ አይደለም። እሷን ስታይ ወንድሟ ያደረሰባት ነገር ያስታውሳታል። ይኸውልህ መስፍኔ፣ እሷን የጎዳት ከደረሰባት ጥቃት በላይ ከእሷ መራቁና ሊያወራት አለመፈለጉ ነው። ይሄ ምን አይነት ፍቅር ነው? መሆን የነበረበት እኮ ስለ ጉዳት ልጠላው ነው። ያው አንዳንድ ፍቅር እንዲህ ነው። እሷ እንዳለችው ከሆነ ደግሞ ናታን በጣም ስለሚወዳት ይቀናል እና አብራው ከተኛች ከኔ ውጭ የትም አትሄድም ብሎ ያስባል። እንዴት እንደዚህ ያስባል? ልጄ ካልፈለገች ለምን ያስገድዳት? ደግሞ ልጄ እንደዚህ አይነት ያስተሳሰብ ድሃ ለሆነ ሰው አሳልፍ ያሰጥ? ቶ መስፍኔ፣ እንዴ ከእሷ ፊት እንደዚህ ብለህ እንዳታወራ።
ደሞ አንተ ሁለቱ አንድ ላይ እንዲሆን ደሞ አትፈልግ ጭራሽ ማውቀ የለባትም። ለምን ሲባል መቼም አይኔ ያየ እንደዚህ አይነት እንስሳ ነው ሰው ልጅና ሳለፊ እንስጣት ምክንኝ ማይደ አይ መስፍኔ አንድ ያልተረዳው ነገር አለ። ቤዛ እንዳለችው ከሆነ ያኔ ክፍለ ውስጥ አንድ ላይ ያሉ ማላቾ ላይ ጻፍ ተፈጥሮ ነበር እና ቤዛ ለመጮ ስታስብ እሱ እንዳትጮ ሲይዛት ተያይዘው ወደቁ። ከዛ በኋላ የተፈጠረው ነገር አንተ ማይታል እንግዲህ። እኔ ግን ደስ አይስ አአ ሰው ያመነ ይመስልን አላ ነገሩ እንዴት ያምነኝ እኔ እኩሉልት ነኝ ደሞ ላይ ያሉት ልጆች እንዳይዘባርቁ። በፈጣሪ ጽ አይደለም አባዬ እኔ ራሱ እኮ ያመንኩ ነው። የሁነት የታመምኩ እኮ ነው የምመስለው። እና ውሸት ነው የታመምሽው? ቤዝ አንቺ እኮ የእውነት ልብሽን ታመሻል። እኔ ምልሽ ቤዝ እንደው አያድርገውና ወንድሜ አንቺን ትቶ ኤፍራታን ቢያገባ ምን ታደርጊያለሽ? እንደዛ በፍጹም ሊሆን አይችልም። ቢሆንስ አንቺ ምን ታደርጊያለሽ እንዴ? አይ እንግዲህ አይሆንም አልኩሽ እኮ። ታዲያ ምን ያስቆጣሻል? እኔ እኮ ይሆናል ሳይሆን ቢሆን ምን ታደርጊያለሽ ነው ያልኩሽ አይደል እንዴ? መቼም አይሆንም። እንደዛ ቢሆን ደግሞ እነሱንም ገድዬ ራሴንም አጠፋለሁ። አሁን በእንሂድ አባዬ። እዚህ ደግሞ ካየን ለመጣችሁ ይለናል። ቴጀን ሸቴጅ መጣ። እስቲ እንዴት እንደምታስቆሚኝ እናያለን። ነይ እባክሽ እሱን ተይና አልጋሽ ላይ ወጥተሽ ተኝ። ቆይ ግንጺ፣ ናታን ሁሉንም ሰዎች ማሳመን ቢችልስ? ይሄን ሁሉ ነገር ደግሞ እኛ እንዳደረግነውና መኝታ ቤታችንም እንዲገባ ያደረግነው፣ በዛ ላይ ደግሞ እኔ እንደማያፈቅረኝና ለጓደኝነት እንኳን እንደማይፈልገኝ ኤፍራታ እንደሚያፈቅራት ቢናገርስ? አታስቢ እባክሽ፣ እሱን ማን ያምነዋል? ተመልከቺ ቤዝ፣ ይህንን ነገር የምናውቀው እኔና አንቺ ብቻ ነን። እሱ የሚያውቀው ነገር ቢኖር በአባቴ ስልክ ቴክስት ተልኮለት ለስራ እንደመጣ ነው። ደግሞ እኔን እመኚኝ፣ እሱ የፈለገ ለማሳመን ቢሞክር እንኳን እኛ በፍጹም አንፈቅድለትም። እንደዛ ካልሽ እሺ፣ አንቺ ካለሽ ሁል ጊዜ ማሸናፊ ነኝ። በጣም አመሰግናለሁ እሺ፣ የኔ ውድ ጓደኛ። ምንም ማለት አይደለም። መስፍኔ፣ አሁን በሀሳቤ ተስማምተሃል አይደል? ይሄ የእኔ ውሳኔ አይደለም። ልጄን የሚያስደስታት ከሆነ ምንም ከማድረግ ወደ ኋላ አላለም። እሷን አናግሪያት ነበር፣ ግን አንድና አንድ የምትፈልገው ነገር ናታንና ናታን ብቻ ነው። አአ ስልኬ ዘግቷል፣ ክፍሌ ልሂድና ቻርጅ ላድርግ። ይኸውልህ መስፍኔ፣ እሷን ከማናገር በፊት መጀመሪያ ከልብ አስብ፣ ደግሞ ያልኩህን ነገር እንዳትረሳ። ባይባክሳን ሰው ቅርብሽ ናታኝ፣ ታማሚ እኮ ነሽ እንዴ? እስኪ ደግሞ ከንፈርሽን አትላሽ፣ አስለቀቅሽው እኮ። ስራዬን አበላሽተሽ እዚህ ክሬዲቴን አታሳጪ። አረ ውዴ በናሽ እንዳትሉ ታስጠነቅቆች። አባቤ መጣም ስለሆነ እኮ ነው የደነገጥኩት። የምር ቤዚ ግን እየታመመና የተጎሳቆለ ሰው ነው የምትመስዩ። አዎ ልክ ነሽ፣ የምር ታመም ያለው ተጎሳቁያለሁ። በጣም ተጎድቻለሁ። ሁሉም ነገር በሳቅ የሚያልፍ እየመሰለኝ እስቃለሁ። ሁሉም ነገር ዝቅ ብዬ የሚያልፍ መስሎኝ፣ ግን ሁሉም ነገር ሊያልፍ አልቻለም። ከአቅሜ በላይ ነው የሆነብኝ። አይዞሽ ቤዝዬ፣ ይህንንም ጊዜ እናልፏለን። እሺ በለውን። ሬዲዮ ነው እንዴ? አባትሽ ደርሶ ነው፣ አሁን ይመጣል። እሺ ችግር የለውም፣ አሁን ቢመጣም ዝግጁ ነን። እሺ ግን እንዳንቀበጣጥር እዛ ሄደን ምንድን ነው ያልሽው? እኔ እንጃ ብቻ ብዙ ነገር ቀበጣጥር ያለው እሱ ስላላስተዋለኝ ነው እንጂ አንዱን ከአንዱ ደበላልቄ ነው ያወራሁት። ብቻ መጨረሻ ላይ ልቡን ያራራልኝ ነገር ናታን ክፋት አስቦ ሳይሆን በመሀላችሁ ግጭት ተፈጠረና አንቺን ለመጮ ስታስቢ ናታን ደግሞ አንቺን ለማረጋጋት ሲሞክር ተያይዛችሁ እንደወደቃችሁ ነው የነገርኩት። አዎ ልክ ነሽ፣ ቆንጆ ሀሳብ ነው። ካልሆነ ግን እንዳልሽው ናታንን አቶ መስፍን ቢያገኘው አንድ ልጁን ስላስከፋበት ዋጋ ያስከፍሏል። ጭራሽ ከቤዛ አጠገብ እንዳይደርስ ነው የሚያደርገው። አዎ እኔም ቁጣውን ስላየሁ ነው ዝም ብዬ ይቀበጣጠርኩት። በለውን ሊድ ለካ እንደዚህ ጎበዝ ተማሪ ነሽ። እንዴት ታመሻል፣ ተጎድተሻል፣ ተሰብረሻል ያልኩሽን ከቆንጆ ማጣፈጫ ጋር ለሉሊት ነገርሻት።
አሁን ደግሞ አባቴ ሲመጣ በደንብ አድርገሽ ከዚህ በለጠ ተተውኛለሽ እሺ እንዴ እሷንም እኮ በደንብ እንደተጎዳው እኮ ለማሳየት ብዬ ነው በርግጠኝነት ካወራችሁት ነገር ሁሉ አንድ ጠቃሚ ነገር አላጣም አቶ መስፍን እንደ ነው አልክ እዚህ ደግሞ ምን አባል ታደርግ መጣ አቶ መስፍን ይቅርታ አድርግልኝ እኔ ቤዛን በጣም ነው ማፈቅራት ያለችው ነገር ሁሉ ትክክል ነው አንድ ቀን ባላት ይኸው ሰላሜን ሁሉ አጣው አቶ መስፍን እባክህ ትንፋሿ ትንፋሼ ነው ሳላያት ትንፋሿን ሳልስም መኖር አልችልም እባክህ እባክህ ከኔ አታርቃት አቶ መስፍን እባክህ እባክህ አሁን ተነስና ቁጭ ብለን እናውራ ይቅርታ አድርግልኝ እውነት አንተን የምትፈልግህና እንዳሉት ስህተት ከሆነ ሁለተኛ የልጄ ልብ የማትሰብረብኝ ከሆነ ይቅር ልል እችላለሁ በጣም አመሰግናለሁ ገና እኮ ይቅርታ አላደረግኩልን ይቅር እንደምትለኝ በጣም እርግጠኛ ነኝ ከፈለግን አብረን እንሂድ ቤዚ ስታይኝ በጣም ነው ደስ የሚላት ክፍሏ ናት አይደል አዎ ክፍሏ ናት እንደዛ ከሆነ አብረን እንሂድና ፈገግቷን ብቻ አይተህ ይቅር ትለኛለህ እሺ እንሂድ ምን እየተካሄደ ነው? ወይዘሮ ሉሊት ድጋሚ ተገናኘን አይደል? ተገናኝታችሁ ነበር? አዎ ቤት መጣ ነበር። አዎ ቅድም እነሱ ጋር ሄጄ ነበር። ያው ቤዚ ጥሩ ሁኔታ ላይ ስላልሆነች ናታን ጋር ሄጄ ለትንሽ ደቂቃም ቢሆን አብሮ እንዲሆን ጠይቄው ነበር። እና እሷና አያ ስላልችን ይመጣው? አረ በፍጹም ግን ምንም ቢሆን አበረታታኛለች። ለማጣ አስቤ ነበርና ቤዛ ምን አልባት ባትፈልግስ በሯን ብትዘጋብኝስ ብዬ ትንሽ ፈርቼ ነበር። ያው በጣም አሳዝኛታለሁ። እና ፍቅራችን እንዴት መመለስ እንዳለብን እያሰብኩኝ በዛ ማህል ነበር ወይዘሮ ሉሊት የመጣችው። እሺ ለማንኛውም እንዴ ሁሉም ነገር ከሷ እናገኛለን። ይቅርታ አድርግልሃለች ይቅርታ ታድርግልህ አለቀ። እየሰማሽ ነው እንዴ? ምን አይሽ ምን አገባሽ? እንደፈለግሽ። እኔ ከጀርባ ስራ እየሰራው አቶ መስፍን ጮክ ብሎ ሲናገር ከማን ጋር ተጣላ ብዬ ለማየት መጣሁኝ እንጂ አንቺን ጋጠሽ ወሬ ስታዳመጪ ለማየት አልመጣሁም። አንቺ ሴትዮ አፍሽን ዘግተሽ ብትቀመጪ ይሻልሻል። አይካልሽ ግን ከዚህ ቤት መንቀሬ ነው የማስወጣሽ። እሺ ወይዘሮ ሉሊት። ውይ ይቅርታ ወይዘሮ አልማዝ። አንቺ ሴትዮ እኔን እያስፈራራሽ ነው? አረ በፍጹም እኔ ማንኝና ነው አንቺን ማስፈራራሽ? ይልቅ ስራ አለብኝ ልሂድ። እኔ እንደ አንዳንድ ሴቶች በወንድ ገንዘብ ራሴን ማደላደል አይደለሁም። ሄሎ ይውል ስለኛ የቤት ሰራተኛ መረጃ እንድታሰባስብልኝ ፈልጋለሁ። ገነት ባላለች እኔ አባቷን ስም በመንቀላለሁ። ይውል ስለሷ መረጃ ከየትም እንዴትም ብለ እንድታመጣልኝ ፈልጋለሁ። እስኪ የኔ በሽተኛ ይቀርም ምንም የለም አይደል? ምንም ይቀርሽ ነገር የለም። በቃ የእውነት በሽተኛ ነኝ መሰልሽው? እንዴት ነሽ የኔ ልጅ? ደህና ነኝ አባዬ፣ ምንም አይደል። የኔ ልጅ እንደዚህ ሆንሽ ናታን ስላጣሽው ወይስ ይደፍርሽ ስለሞከረ ነው? አባዬ ና ተቀመጥና ነግራለሁ ናታን ምንም ጥፋት እንደሌለበትና የኔ ጥፋት እንደሆነ። እዚሁ እንደቆምኩኝ ንገሪኝ።
ናታን ተወጆዋልሽ አሁን ቢመጣ ይቅርቴዋልሽ አባዬ አባከ ናታን መልስልኝ እሱ በማያውቀው ነገር ነው ይበደልኩት የተጋጨነው ቀላል ግጭት ነበር ማንንም ፍቅረኛ እንደሚጋጨው ግን እኔ በእልህ የማይሆን ነገር ተናገርኩኝ ጺ እንደነገረችኝ ከሆነ ናታን ከኔ ጋር በመጣላቱ ታሟል እኔ ቆንጆ አንቺ ምንም አላጠፋሽ እኔ ነኝ እንድታዝኝና እንድትሰበር ያረኩሽ ይቅርታ አርጊ ቤዝ አናፈኩሽ አታቅፊኝ ምን ነው ልጄ ጣረሞት እንዳይሰው ደርቀሽ ቀረሽ እ ምን አላችሁኝ ናፍቀሽኛል ይቅፍ ጽዮን እኛ እንውጣላችሁ መፍታት ያለባችሁ ነገር ካለ ተነጋግረው ይፍቱት እሺ ልጅ ናታን ማንንም አባት ልጁን እንዲበቀላሉ አይሰጥም እኔም ይሰጠው አይደለም ተጠንቀቅ ከልጄ አንድ አይዘለላ አንባ እንዲወርድ አልፈልግም ምንም የሰለሞን ልጅ ብትሆን አያድንም ከሰለሞን ጋር መጣላት ካለብኝ እጣላለሁ ድርጅቱን ማቃጠል ካለብኝ አቃጥላለሁ እኔ የምኖረው ለአንድ ልጅ ብዬ ነው ያለሷ ሌላ ህይወት የለኝም እና እንዳዘንሽ ሰምቼ እውነትህን ነው ለኔ ብለክ ነው የመጣው አንቺ ብዬ ባልመጣ ኖሮ አሁን ከጎንሽ ታገኘኝ ነበር ተመልከች አሁን አንቺ ጋር ነኝ እስካሁን ለበደልኩሽ በደል ሁሉ ይቅርታ እንድታረግልኝ እፈልጋለሁ እውነትህን ነው ናት እውነቴን ነው ቤት ወይ አንድ ጥያቄ ልጠይቅሽ ምንድን ነው ጠይቀኝ ፍቅረኛ የምን ትፈልጊያለሽ? ምን ነው ፍቅረኛ የምን አትፈልጊ? አታፈቅሪኝም እንዴ? ምንድን ነው ያልከው? አልሰማሁህም። ሰምተሽ? እሺ አንድ ጊዜ ብቻ ድገምልኝ። ፍቅረኛ የምን ትፈልጊያለሽ? ነዋንጂ ለሞፈራ ለማንሽ እንዴ አባክሽ ላስቸግርሽ ብቻዬን ነው መሆን የምፈልገው እፉዬ አንድ አስደሳች ዜና ይዤልሽ መጥቻለሁ በዚህ ሰዓት የቱን የሚያል አስደሳች ነገር ብትነግሪኝ ከዚህ ሙድ ልታወጪኛች አይ እርግጠኛ አትሁኚ በመነግርሽ ዜና በጣም ትደሰቻለሽ ጽዮን አንቺና ቤዛ በቃ የሆነ ነገር ላይ ችክ ካላችሁ አትሁ እሺ በቃ ተናገሪና ብቻዬን ተይኝ ናታን ቤዛን ይቅርታ ጠይቃት ናታን ቤዛን ይቅርታ ጠይቃት? አዎ አሁን ክፍሉ ያወሩ ነው። ለሁሉም ነገር ጥፋተኛ እኔ ነኝ። ከዚህ በኋላ ያላንቺ ፍላጎት አልደርስብሽም ብሎ እሷንም አባቷንም ይቅርታ ጠይቃቸው። ወይኔ ፍራታ እንደ ዛሬም ደስተኛ ሆኛ ላውቅ አንተን ካወቅኩበት ጊዜ ጀምሮ ፍቅረኛዬ በሆነ ብዬ ስመኝ ኖርኩት ለቤተሰቦችሽ በፍቅር ምን ያህል ጊዜ ሆነን አልሻቸው አንተ ውጭ ከመሄድ ከወራቶች በፊት አንቺን ደስ ካለሽ አይደለም 5 አመት 10 አመት ማብራን በንቆያ ይከፋኝ በጣም አመሰግናለሁ አንተ እዚህ ምን ሰራለህ? ምን ነው ፍዬ? እኔ እኮ
ደስ ይልሻል ብዬ አስቤ ነበር ይነገርኩሽ። ትሰማኛለህ? አሁን ነው ይሄ ቤት ለቀውጣ። ኤፍራታ ምን ያደረክሽ ነው? አሁን እኮ ይቅርታ ባብለን እኮ ሰላም አውርደናል። ለምን ደም ተበጠብጭን? ቤዚ እባክሽ ተጠንቀቂ፣ በጣም መጥፎ ሰው ነው። ኤፍራታ እሱን አትናገሪ። እሱን ተናገርሽው ማለት የኔና ያንቺ ህትነት አበቃለት። አረ እንደዛ ነው? እንደፈለግሽ መሆን ትችያለሽ፣ ግን ጠብቂ፣ በህይወትሽ ነው የሚጫወትብሽ። እኔ ምላችሁ ለምን ዛሬ ደስታችንን እኛ ቤት አናከብረው? እውነትህ ነው ወንድሜ? እውነቴ ነው። ይሄ ነገር በህልሜ ነው በሆኔ ነው? አይ እኔ ቆንጆ፣ በህልምሽ አይደለም። የኔ ቆንጆ? አዎ የኔ ቆንጆ። ለማንኛውም እቤት ሂጅ፣ እኔ እራቱን ላዘጋጅ። ቻው። አባዬ ቆይ፣ እንዴት ነው አንድ ሰው መጥቶ የልጅህን ህይወት ሲያበላሽ ዝም የምትለው? ኤፍራታ በመጀመሪያ ደረጃ ተረጋጊ። አባትሽን ደግሞ እንደዚህ ድምፅሽን ከፍ አድርገሽ ስትናገሪው አትችይ። እሺ፣ በጣም ይቅርታ። ምንድን ነው ለማውራት ፈልግሽ? ሆነ እስኪ ቁጭ በይ። አባዬ ቆይ፣ እንዴት ነው ድንገት መጥቶ ይቅርታ ይጠይቃት? ኤፍራታ ዛሬ ግን ደህና ነሽ? ሁለቱ እኮ ፍቅረኛሞች ናቸው። በፍቅረኛ መሀል ደግሞ መታረቅና መጣላት ያለ ነው። እሱ ደግሞ ተጸጽቶ መስፍኔንና ቤዛን ይቅርታ ጠይቋል። ይቅርታ ደግሞ ከምንም በላይ ነው። ይሄ ጸጸት አይደለም እልክ ነው። እሱን ደግሞ እንዴት አወቅሽ? አይ ያው ፊቱ ላይ ያስታውቃል። አባዬ ፊቱን እኮ ብታይ በደንብ ያስታውቅ ነበር። ፊትን አይቶ የሰውን ማንነት መለየት ቢቻል ኖሮ ክፉና ደጉን ሰው እንዲሁ አይቶ መለየት ይቻል ነበር። ልጅ ናታን ልትሄድ ነው እንዴ? አዎ ጋሽ መስፍን፣ ያው ሴቶቹን ትንሽ አስከፍቻቸዋለሁ እና ቅጣቴን እራት ላዘጋጀ ነው። ያው ቤዚን እንዳየሃት ራሷን ጥላለች፣ ተጎድታለች። ያው አንተም እንደምትፈቅድልኝ ተስፋ አደርጋለሁ። ግን ልጅ አቶ መስፍን ይህን ያህልማ መጥፎ ሰው አይደለሁም። ለምወደው ሰው ደስታ በጣም ነው የምጨነቀው። የቤዚ ህመም ደግሞ ያመኛል። ቤዚ ለአንድ ጊዜ ብቻ አይደለም የምፈልጋት ወይም አብሬያት መሆኑ ሁሉ ጊዜም ከጎኔ እንድትሆን እፈልጋለሁ። በቃ ኤፍራታ፣ ሴቶቹ ላይ እየተዘጋጁ ነው። ግቢና ተዘጋጂ። ደግሞ እንዳታመሹ፣ እንደምታውቂው እኔ መጠበቅ አሉት። አይ እኔ አልመጣም። ቆይ ምንድን ነው? እህትሽን ትተሽ ትተኛለሻል? በያን ግቢና ተዘጋጃጅ። እስኪ እንደነ ቤዛ ነቃ ነቃ በይ። እንዲህ ኮተት መስለሽ ሁሌ ተንጨባራሽ አይደብርሽም? አዎ ቤዛ የምትሄድ ከሆነ አንቺም ትሄጃለሽ። ልጅ ናታን አንተ መሄድ ትችላለህ፣ እነሱ ትንሽ ቆይቶ ይመጣሉ። እሺ፣ ሁላችሁንም አመሰግናለሁ። ኤፍራታ ሳይመን ሄጄ ልሰራ፣ እናንተም እንዳታመሹ። ቻው። ጽጌ እንደ ዛሬም ሆኜ አላውቅም። ብቻ ደስታ ይሁን ድንጋጤ አላውቅም፣ ውስጤን ጭንቅ እያለኝ ነው። ጓደኛ አንቺ ብቻ አይደለሽም። እኔ ራሱ በዚህ ሰዓት ምን እየተሰማኝ እንደሆነ አላውቅም። ወንድሜ በጣም ግራ አጋብቶኛል። ታውቂያለሽ? እባክሽ እሱን ተይው፣ እሱ ብቻ ከጎኔ ይራቅ። ሁልጊዜም እንደ ዛሬ ጉንጬን ይሳምኝ። ወይኔ ጓደኛ ይጨለለች። በይ እባክሽ አሁን ተዘጋጅተሽ እንውጣ። እሺ፣ የትኛውን ጫማ ባደርግ ያምርብኛል? ነጭ የለበሽው አይደለ? ስለዚህ ነጩ የምታደርገው አያስጠላብሽም። ክፍቱ እንደው አልጨረሳችሁም እንዴ? አባዬ እኮ መሽቷል፣ ቶሎ ውጥ እያለ ነው። እንዴ ኤፍራታ አንቺም ከኛ ጋር ትሄጃለሽ እንዴ? አዎ ወንድምሽና አባዬ አልሄድም ብላቸው እራሱ ሊሰሙኝ አልቻሉም። ስታይ እኮ የቤዛ ሞግዚት ነው የሚመስለው።
እንዴ አንቺማ መቅረት የለብሽም የኔ ደስታ ማለት ነው አንቺም ደስታ ነው ልክ ነሽ ግን እኔም ፈራ ይሄን ደስታሽ እንዳታጭ ነው አረ በፍጹም አላጣው ናታን ከጎኔ ካለ አላጣው እሺ ለማንኛውም ጨርሱ እናታችሁ ሮዱ መሽቷል በዛ ላይ የጽዮን ወንድም ብዙ መጠበቅ የለበትም አአ የጽዮን ወንድም ጭራሽ ስሙም ጠፋብሽ ታች ተጠብቃቸዋለሁ እኔ አሁንስ ማስመሰል በጣም ነው ሰለቸኝ ማስመሰል በጣም ነው የሚያስጠላው ተውዴ ተረጋጊ አንድ ቀን ተጠቅመን ይሆናል ጠላትን አቅርበው ይባል ይለ ስለዚህ ባናርቀጥሩ ነው እ የራሷ ጉዳይ ነው ደህና ነኝ ደህና ነህ አሁን ማንንም ለማውራት እንችላለን አይ አሁን እሱ ማረግ አልችልም ምንድን ነው ለምን ማለት እህ ለምን ማለት ምን ማለት ነው ቻልኩማ እንዴት ነው እንደዚህ ቀላል አድርገህ ማየት ይቻላል አይ አታስብ እንዴ በቀላሉ ነው የማስወገድ አይችልም ነገርኩ ታውቃለህ ግን የገንዘብ ችግር የለብኝም እዚ ቤትም ለምን ረጅም አመት አንገቴ እንደፍቺ እንደምሰራ ላንተ አላስረዳ ጋኔ